سلام لنانتا وانتا ملكاتو تشاتشن اندى مكرماتشوال يه يه جي ام يم تليبجين ناس عمد راك زغي تاتشن نو غري لالفوت بركات تاس عمنتات يه مجارشاون زمن يمرم مرنبت يمن جنيوم پروغرام زاري مكتلن بزالاي نگا گرالن غري بالفو سامنت يتكتا تلاتشو سووچ غري بزو تشاتشو حساب ستاتشونال سفاتشوال دولاتشوال بلاتشونم اكزيابيري باركاتشو حساب اچن يو نانتا مساف بلساتشو اندت مرمرونو غري بزو تياكي تيكاتشو سووچالاتشو بدل መጽሐፍ ቅዱስ የሚለው ነገር ትክክለኛው ሐሳብ የትኛው ነው የምትናገሩት ነገር ወደ ወነተኛው ነገር እንድታመጡን እንፈልጋለን አንደኛው ሌላ ነገር ይናገራል ሌላኛው ሌላ ነገር ይናገራል መደምደሚያው ምንድነው የሚል ጥያቄም ጠይቃቸዋል ዋናው ሐሳባችን እሱ ነው ወደ መደምደሚያው እንመጣለን ነገር ግን የተለያዩ ሐሳቦችን ለመፈተሽ የተለያዩ አስተማሪዎችን እየጋበዘን ወድናንተ አመጣናል ላለፉት ሁለት ሳምንታት ከዛሬ ጋር ለሶስተኛ ሳምንት አብረን ቆይታም እናደርጋው ፓስተር መስፍን ሙልጌታ ነው ፓስተር መስፍን ሙልጌታ እንግዲህ ባለፈው ሐሳብ አልተቋጨም ያው በእንድል ስለሆነ ዛሬም የሚጨርሻውን ሐሳብ መናገር አለብኝ ብሎ ስላለም በዛሬው ለት እንደገና መልሰን ተገናኝተናል ፓስተር መስፍን ሙልጌታ እንኳን በደህና መጣ ወንድሜ ተስፋዬ ካሳሁን እግዚአብሔር አምላክ ይባርክ ይሄንን እድል ስለሰጠኝ ብዙ ሰው ነው የጠየቀው እሁድ እንኳን ከቤተ ክርስቲያን ስመለስ 33 ሰው ነው ደውሎ የነበረው እንደገና ከሰዓት በኋላም ሰዎች አስተናግጃለሁ እሁድ ምሽት ማስተናግጃለሁ እሁድ በኢትዮጵያ ከምሽቱ 4 ሰዓት እስከ 5 ሰዓት ስለሚተላለፍ ትላንት ድረስ ጥያቄው ነበር ዛሬም ስለዚህ በእውነት ጂኤምኤም ህዝቡን ለንጥቀት ያዘጋጀ ለዳግም ለኢየሱስ ክርስቶስ ዳግም መገለጥ እና ቤተክርስቲያንን ለንጥቀት ያዘጋጀ ስላለ እግዚአብሔር አምላክ የተባረከ ይሁን ያነሳቸውም ሙግቶች ጥሮች ናቸው ያቀረብካቸውም ሰዎች ጥሮች ናቸው እና እግዚአብሔር አምላክ ይባርክ አሜን በጣም እናመሰግናለን እንግዲህ የተለያዩ ሰዎች ይደውሉዋል በተለይ ዩቲዩብ ላይ ማድራሻ ማን አስተያየት መስጫው ላይ ሐሳብ የሰጡ ሰዎች አሉ እና ፓስተር ደገፋ ሰድሮ በተለይ ብዙ ሐሳቦችን ሰጣል በጣም ነው ማመሰግነው ያው አንተ መልሰን ስለምንገናኝ ሐሳብን እዛ ላይ ተገልጻለ ነገር ግን ስልክ ቁጥር የተቀመጠው አንተ ስለሆነ ብዙ ሰዎች ደውሉዋል ብለሃልና ዋና ዋናም ተላቸውን ምክንያቱም ስማቸውን እየጠራ ቢሆን ደስ ይለናል ምክንያቱም እየተከታተላቸው መሆኑን ሐሳብም ይበል ለተነም ሐሳብ ከነሱ ማግኘት እንችል የተወሰኑ እንተምንበልና ወደ ዛሬው ሐሳብ እንገባል የስልኩን እንተምባልልም የመልክቶች ግን የዚ ቴክስቶችን ግን ማንበብ ይቻላል የ ፈተንፈተንላ የተወሰኑ ዋና ዋና እንግላችሁ እንግዲህ አዎ ችግር የለው ዋንዴ እንግዲህ አንድ እንግሊዘኛ አለ ላምብ እሺ ሄሎ ፓስተር መስፍን አም ዋንጋሪፍ አለማየ ፍሮም ቢሸፍቱ ሲቲ አይ ሃቭ ቢን ዋቺንግ ዩ ኤንድ ዘርስ ቶኪንግ አባውት ዘን ታይምስ ኦን ጂኤምኤም ነጻ መድረክ ፎር አ ሎንግ ታይም ኤንድ አይ ለርን ሜኒ ቲንግስ ፍሮም ዩ ኤንድ ኖ አይ ዋንት ቱ ሰጀስት ኦን ሳምቲንግ ዱ ዩ ኖ ዳዊት ፋሲል ሚኒስትሪስ ዘር ኢዝ አ ቲቺንግ ያለ ይከተላልና ይሄ ማበረታቻዎችን የጻፈ ወንድም ነው ያው አሳውቀዎችን ይረዱት እንግዲህኛ ስለሆነ ፓስተር መስፍን ከታተላችኋለሁ ጂኤምኤምን ነጻ መድረክን በጂኤምኤም የመጨረሻውን ዘመን ጉዳይ ከሚከታተሉ አውራሶች አንዱ ነኝ ብዙ ተጠቅሚያለሁ ያንድ ሰው ስም ጠቀሰና በዛ ሚኒስትሪም መጥታ እንድታገለግል ፈልጋለሁ የሚል ነገር ነው ያስቀመጠ የፓስተር ለኔ ሁላንተ ይሄንን ያቀረበ ሰው የፓስተር መስፍን ጳውሎስ የዳኑትን ክርስቲያኖች የኢየሱስ መምጣት ድንገት አይሆንባቸውም ያለው እንዴት ነው የሚል ነገር እናንተ ግን ወንድሞች ሆይ ሌባ ብሎ አንደኛ ተሰሎንቄ ጋር አያይዞ ያስቀመጠ አለ ያው ቴክስት ስለሆነ ስማቸውን አልጻፉም አንዱ ፎነቲክስ ስለሆነ የአማርኛ እንግሊዘኛ አልተነበበኝም ትንቢተ ዘካርያስ 4:11 እስከ 14 ራይ 11:1 እስከ 3 ሁለት ሰዎች የሚለው የሐዋርያትና የነቢያት መንፈስ ይመስለኛል የሚል አስተያየት ሰጭማለ ስለ ሁለቱ ሰዎች የተቀመጠ አስተያየት አለ
ሌላው አንድ ሰው ሃይ ፓስተር አይ ሶ ዩ አት ጂኤምኤም ቲቪ እና ሃው ካን አይ ጌት ዘ ቡክ የሚል አለ። ግን ምንድነው ብዙ ሰው ይከታተለዋል ከመለስኩላቸው ያልመለስኩላቸው ይበልጣሉ። በስልክ ግን ብዙዎች ጋር ተነጋግር ያለው ምንድነው አጠቃላይ ያሉት ያለ አንደኛ ይሄ የጀመራችሁት የአስርቱ ደናግልት ጉዳይ በስርዓት ይቋጭልን የሚሉ ሰዎች አሉ። በትምርቱ ግፉበት የሚሉ አሉ። ሰዓቱም ያንሳል የሚሉ አሉ። አንድ ሰዓት ነው እንግዲህ ነገር ነው ያለው። አዎ በጣም ጥሩ። አንድ ሰዓት ነው እንግዲህ። አንድ ሰዓት ተከታተላችሁ የሚከተለው ሳምንት ደግሞ ይከተላል ማለት ትምርቱ ባንድ ቀን አልተቋጨም። ያው 2 አመት 3 አመት ድረስ ይሄንን አስኛም 2 አመት አገለገለ። አዎ ስለዚህ ይሄ ወደፊትም ይከተላል። ስለዚህ ባለን ጊዜ ያቀርብን እንገናኛለን። ለማንኛውም እዚህ ላይ የተማርነው ነገር እንደው ተመልካቾቻችን ሐሳብ ስትሰጡ ቴክስት ስትልኩ ስማችሁን አብራችሁ ትልኩልን። ሌላው በጣም ምቻል ከሆነ እሁድ ባይደውሉ። ምክንያቱም በሁለቱም እሁድ አይሁት። በርግጥ አማቸው ስራ አድረው ቤት እየጠበቁ ምናምን ይያሉ ቸርች ማይሩሶች አሉ። እነሱን ማገልገላችንና መድረሳችን ጥሩ ቢሆንም 33 ሰው ደውሎ ካጣይ ከ6 ሰዓት እስከ 7 ሰዓት ያ ሰዓት ያገልግሎት ሰዓታችን ስለሆነ ምናልባት መደወሉን አንዳንድ ጊዜ በኔ በኩል ሁለት ሺፍትም ስለማገለግል መደወሉን አይ ወደ ቴክስት ይቀይሩት ማለት አይደለም ይደውሉ። ምክንያቱም አንድ ንግግር እኮ 20 ገጽ ነው የሚሆነው። በቴክስት ብዙ መጻፍ አይቻልም። ጠይቀው እንዲመለስላቸው። ስለዚህ ሰኞና ማክሰኞ ቢያረጉት መደወሉን አድማጮቻችን እንግዲህ የመሰሙን ሰዎች በኢትዮጵያ ከ6 ከ7 እኔ ራሱ አሁን ትላንት እሁድ 7 ሰዓት ከሩ ነው ከመድረክ የደወልኩት የወረድኩት። ሰው ግን ከ6 ከ7 30 ምናምን ሰው ደውሏል። ስለዚህ የምትደውሉ እህቶች ወንድሞች እናቶችና አባቶች ሰኞ በትደውሉ በታገኙና አንዳንድ ጊዜ እሁድ ከሰዓትም እና ግን አልዘጋሁትም ሚስኮሎች አግንቻለሁ። ለ33 ሰው ደሞ መመለስ በጣም ከባድ ነው። እንደው ደፊት መንገድ ምንፈልጋደን ይሄን ሁሉ ምንቀበልበት ወደ ዛሬው ሐሳባችን ለፍና ባለፈው ሳምንት አስተውስ እንደሆነ በዝግጅታችን ስንዘጋው ሁለት ጥቅሶችን አንስተን እዛ ላይ የተከራከርን ነበር የዘጋነው እና ከነሱ ነው መነሻ እናደርገው። ሁለቱን ከማቴዎስ ምዕራፍ 24 እና ከራእይ ምዕራፍ 11 ላይ ሁለቱን ጥቅሶች አንብበን ወደ አንተ እንመጣውና ማቴዎስ ምዕራፍ 24 ቁጥር 30 ቁጥር 29 ጀምሮ ስናነብ እንደዚህ ይላል። በዚያም ወራት መከራው በኋላ ከዚያች ወራትም መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያም ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ በደመናም ሲመጣ ያዩታል። መላእክቱንም ከታላቅ መለከት ድምጽ ጋር ይልካቸዋል። ከታላቅ መለከት ሚለውን ያዙ ይልካቸዋል። ከሰማያት ዳርቻ እስከ ዳርቻ ከአራቱም ነፋሳት ለእርሱ የተመረጡትን ይሰበስባሉ። ይሄ ማቴዎስ ያልባለፈ ያነበው ነው። ሁለተኛው ተሰሎንቄ ላይ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 1 ጀምሮ ያለውን እንደዚህ አነባል። ነገር ግን ወንድሞች ሆይ ስለጌታችን ስለኢየሱስ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳደነግጡም እንለምናችኋለን። ማንም በማናቸው መንገድ እንዳስታችሁ ክደቱ አስቀድሞ ሳይመጣና የአመፅ ሰውም እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ የተባለውም ሁሉ ሰውን ከሚያመልኩት በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እርሱ ነው። ገና ከእናንተ ጋር ሳለው ይህንን እንዳልኳችሁ ትዝ አይላችሁ ምን ይላል? ይህኛው አንድ ነው። ሶስተኛ ጥቅስ ሊጨምር ነው። ወደ አንተ ልምጣ። እዚሁ ተሰሎንቄ ላይ ምዕራፍ አራት ቁጥር 12 ላይ ባለፈው ሳምንት እሱን ያነበብ ነው። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደ ሞተና እንደ ተነሳ ካመንን እንደዚሁም በኢየሱስ ያንቀላፉት እግዚአብሔር ከእነርሱ ጋር ያመጣቸዋልና። በጌታ ቃል የምላችሁ ይህ ነውና እኛ ሕያዋን ይሆንን
جيتا سكيمات عدرس يمنكر ينقلافوتن عن قلبه جيتا راسو بتعزاز بملاكتم على قدمس بغزيابر ملكت ملكت ميلو كماتيوس مرافعرات غارا يايزوت ملك كسماي يوردالنا بكرستوس يموتوت اسقدمو ينسالو كزيان بوحالا انيا هيوان يونن منقراو جيتا مبايير لاي لمكبال كرسو غار بدمنا ننتقالن لالنا እነዚህ ሁለት ክፍሎች ምራፍ ማን ከራሂም ራፍ 11 ጋር سنስተያየው ባለፈው መልበበናል የጌታ መምጣት አንድ ጊዜ እንደሆነ ንጥቀትም በዛው ሰዓት ጊዜ እንደሚሆንና ከዛ በኋላ እንግዲህ ይሄን የመዳን እድል እንደሚዘጋ ነው የሚናገሩና ይሄንን እንዴት ነው አንተ ካልከው ጋር የሚሄደው የሚለውን ሐሳብ ነው አንተ ትልነይተው ነውና ወደ አንተ ልምጣ እንግዲህ ምን ከሚለው ጋር ከኔ አባባል አንተም ሰለከሚለው ጋር ሌሎቹ 7 አመት ቤተክርስቲያን አየር ላይ ተቆያለች ይላሉ አንተ ደግሞ 3 አመት ተኩል ቤተክርስቲያን አየር ላይ ተቆያለች ከዛ በኋላ ዳግም ጻት ይሆናል መጀመሪያ ሰው ሳይያዩ ይመጣል ከጥሎ ደግሞ ሰው ያዩ ይመጣል የሚል ሐሳብ አቀርበው ነበር ይሄንን ሐሳብ ከዚህ ጋር እንዴት ነው እናስተርከው ኖ አሁን ምንድን ነው ጌታ ኢየሱስ ክርስቶስ ቤተክርስቲያን 3 አመት ተኩል የሚሆን 7 አመት አሁን ራፕቸር አሁን የመጀመሪያው ንጥቀትና ዳግም ምጻት ይለያያሉ ነው አሁን ችግር የለው 3 አመት ተኩልና 7 አመት ችግር የለው ማንንም እንደ ምክንያቱም አመለካከት አይደለም ችግር የለውም ስል አመለካከት ነው አመለካከቶች እንደውም ከነሱ ለነሳ 4 ናቸው ብዙ ጊዜ 3 ይባላሉ አመለካከቶች 4 ናቸው ልክ ነው አራት ናቸው አንዱ አይነገርም አሁን ቅድመ ታላቁ መከራ በታላቁ መከራ መካከል ቤተክርስቲያን ትነጠቃለች ድህረ ታላቁ መከራ እነዚህ ነው የሚነገሩ 3 አመለካከቶች አራተኛው ማለት አራተኛው ታላቁ መከራ የሚባል የለም ስለዚህ ያው አንዳንዶች ይናገሩታል ይሄን አራተኛውን አንዳንዶች ደግሞ የማይናገሩታሉ ስለዚህ አሁን እሱ አይደለም አሁን ግን ምንድነው ያየው ነው እንጂ ቄሰርሚያስ እሱ እንደግፎ ቀርቦ ነበር እዚህ አላየውትም ባለኝ ጫና ምክንያት ግን አያቸዋለሁ መማር ስለምፈልግ አያቸዋለሁ ለክሪቲሲዝም ሳይሆን ለመማር አያለሁ እና ምንድነው 7 አመት ቅድመ ታላቁ መከራም ይሆን መካከለኛው አብዛኛው የኛ አውድ ያንን ነው የሚያምነው ስለዚህ እሱ ሳይሆን አሁን በቀደምለት እንዲጠራ የተፈለገው ምንድነው ንጥቀትና ራፕቸርና ሰከንድ ካሚንግ አንድ ናቸው ወይስ አይደሉም ነው አንድ አይደሉም ኢየሱስ ከዚህ በኋላ ሁለት ጊዜ አይደለም የሚመጣው አንድ ጊዜ ነው አንድ ጊዜ ከቅዱሳን መላእክቱና ከቅዱሳን ሰዎች ጋር ከበጉ ሰርግ ከተካፈሉ ቅዱሳን የብሉይ ኪዳንና የአዲስ ኪዳን ቅዱሳን ጋር ሺ አመት ሊገዛ ኢየሱስ ክርስቶስ ይመጣል ያኛው በልማድ ደንነት ቆ መሰረታዊ ክርስትና ትምህርት ስማር አንተ የምትለው ነገር ኢየሱስ በስውር ይመጣል ተብሎ ተመረናል የት ላይ ስንት ማይልስ አየር ላይ ማለት ራሱ ምን ማለት ነው እሱ ነው ዲፋይ መደረግ ያለበት ኢየሱስ ክርስቶስ ዳግም ይመጣል አዎ ዳግም ይመጣል ዳግም የሚመጣ በሺ አመት መንግስቱ ሊገዛና ሰይጣንን ለማሰር በሌሎች ላይ ደግሞ ሊፈርድ የነጩ ዙፋን ፍርድ ያንን ሊሰጥ ይመጣል አሁን በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 15 እስከ 17 ባለው ምንባብ አየር ላይ ማለት ምን ማለት ነው አየር ላይ የት ነው መንግስተ ሰማይ መቆያችን ከዚህ መልካምድራዊ አቀማመጥ እንደምንለው ሰንት ማይልስ ነው በመሰረቱ የኢየሱስ ክርስቶስ ስፒሪቹዋል ፖዚሽን እኮ በላይቴር የሚተካ በብርሃን አመት የሚለካ ነው ወገኖቼ በላይቴር እና ምን ማለት ነው አየር ላይ ማለት የሚለው መፈታት አለበት አሁን አንድ ጊዜ ይዘነው ስለቆየን አሁን ያኮ የሚያሳየው ዌልካም ለቤተ ክርስቲያን ዌልካም መሆኑን ነው ራፕቸር በእግዚአብሔር አሁን እዚህ ጋር ግልጽ አድርገው ሩቅ ነው የሚመጣው ወደ ምድር አይቀርብም ነው አባባል ወይስ ምን እንደሆነ አልፈታ ነው እንደው አሁን የት ላይ ሆኖ ነው የሚቀበለን እኮ እሱ ማግልጽ ነው በማቴዎስ 24 ላይ ግልጽ ተናግሯል እኮ ምን ብሎ ማቴዎስ 24 አሁን ያነበብኩት ክፍል ላይ ነው በዚያም ከዚያም ወራት በኋላ ከመከራው በኋላ ማለት ነው ወዲያው ፀሐይ ጨልማል ጨረቃም ብርሃኗን አትሰጥም ከዋክብትም ከሰማይ ይወድቃሉ የሰማይ ኃይላትም ይናወጣሉ በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል ሰው የሚያየው ማለት ነው ሰው ነው የሚያየው
ማን ይደርሰውሱ ይታያል በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ እነሱ እሱ ኩስልንጥቀት አይደለም ተስፍሽ ይሄ the great rise of ቆየኝ ንጥቀት መሆኑን ላይ ያይዝልህ አይደለም ይሄ the great rise of god የሚባለው ነው ይወለ ሁለት ጊዜ ነው ንጥቀት ያለው አይደለም ስለዚህ ይላል ይው የሰው ልጅንም በኃይልና በብዙ ክብር በሰማይ በደመና ሲመጣ ያዩታል መላእክቱንም ይላል ይው ከዛ ጋር ተያይዞ ካዩት በኋላ መላእክቱንም ከታላቅ መለከት ድምጽ ጋር ቀድም ያነበብኩት መለከት ድምጽ ጋር ማለት ነው ይልካቸዋል ከሰማይ ዳርቻ እስከ ዳርቻም ከአራቱም ነፋሳት ደርሶ የተመረጡትን ይሰበስባሉ ይነጠቃሉ ማለት ልክ ነው ልክ ነው ይነጠቃሉ አሁን ይሄ heaven quake ወይም heaven shake ምንለው የሰማይ ኃይላት መናወጥ ፕላኔቶችና ከዋክብቶች ይወድቃሉ ወደ ምድር ለምንድነው ፀሐይ ብርሃኗን ስትከለክል ፀሐይ እቺ አሁን ለኛ ለምድር ለሚባለው ፕላኔት የምታበራው ፀሐይ ሶላር ሲስተም ምንለውን ደግፋ ያያዘች ነች እሷ ፀሐይ ብርሃኗን ስትከለክል ሶላር ሲስተም ፌል ያደርጋል ኮላፕስ ያደርጋል እና ለምንድነው ያንን እግዚአብሔር የሚያደርገው አንደኛ ኦክሲጅንም የሚቆምበት ሁኔታ ነው ያለው ምክንያቱም if there is no ultraviolet light ultraviolet light sunlight ከሌለ chlorophyll እና chloroplast የለም oxygen የለም ሰዎች በመድር ላይ ያልተነጠቁ ሰዎች ገሃነምን በመድር ላይ ባጸደ ስጋ ሴንስ እንዲያደርጉት ያ ነው ከ17ቱ የትንቢት መጻሕፍት ስለዚህ ጉዳይ 9 ይናገራሉ ያ ቀን ወይም የጌታ ቀን ይባላል the day of the lord or that day የሚባለው ወይም the great rise of god የሚባለው አንደኛ የፀሐይ መከልከል ነው ሁለተኛ ጨረቃ ብርሃ ጨረቃ ወደ ደም ትቀይራለች ሶስተኛ የሰማይ ኃይላት ይናወጣሉ ፎል ያደርጋሉ ቅዱሳን ቃሉ እዚ ቆየኝ ታነጥቀዋል እኮ ነው ማለት አሁን ተቆም ይኸው አነበብኩልህ እኮ የሰማይ ኃይላት ይናወጣሉ ብለህ እኮ ነው የጀመርከው ተስፍዬ እኮ መጨረሻ ላይ ምን ይላል ቁጥር 31 ላይ አዎ ምን ይላል መላእክቱንም ከታላቅ መለከት ድምጽ ጋር ይልካቸዋል ከዛ በኋላ አሁን ካልከው በኋላ ማለት ነው ከሰማይ ዳርቻም እስከ ምድር ዳርቻ ከአራቱ ነፋሳትም ለርሱ የተመረጡትን ይሰበስባል ይሄ ማለት ምርጦቹ ማለት ነው ያሉት ክስተቶችና ክሮኖሎጂካል ነገሮችና ክስተቶችን እንለያቸው ቤተክርስቲያን ከተነጠቀች በኋላ ታላቁ የእግዚአብሔር ቁጣ በሚንለው ነው የሰማይ ኃይላት የሚናወጡት ሰማያት የሰማይ ኃይላት ይሄ ሬደ መሬት የመሬት መንቀጥቀጥ እንደምንለው የሰማይ ኃይላት መናወጥ ወይም መንቀጥቀጥ heaven shake ወይም heaven quake የምንለው ያ ምንድነው የሆነ ከተማ ላይ ሎስ አንጀለስ ሊሆን ይችላል ቶኪዮ ሊሆን ይችላል መተማ ላይ ሊሆን ይችላል ካርቱም ሊሆን ይችላል ጎጃም ላይ ሊሆን ይችላል ምኖች ይወድቃሉ ለንደንንም ላይ ሊሆን ይችላል ፕላኔቶች ይወድቃሉ ኒውክሌር ማብለጃዎች ላይ ይወድቃሉ ይፈነዳሉ በዛ አመጸኞች እንዲቀጡ እግዚአብሔር ይፈልጋል እግዚአብሔር አንዱ the great rise of god የተባለበት ምክንያትም ያ ነው ያ ቤተክርስቲያን ከተነጠቀች በኋላ ነው እና በህይዘት ደረጃ سنነጋገርና በክሮኖሎጂ ደረጃ سنነጋገር አሁን ፕሮሲጀር አይደለም ማቴዎስ 24 እየነገረን ያለ አጠቃላይ የመጨረሻው ዘመን ምልክቶችን ነው እየነገረን ያለ ማቴዎስ 24 መጨረሻው መቼ ይሆናል ብለው ደቀ መዛሙርቱ ጠይቀውት ነው ለዛ ማብራሪያ ያመጣ ማቴዎስ ወንጌል ምዕራፍ 24 ቁጥር 3 ጀምሮ በመናይበት ሰዓት ስለዚህ አሁን በአየር ላይ ይቀበላቸዋል ማለት አየር የት ነው ስንት ማይልስ ነው ምንድነው ማለት የተፈለገው እሱ ላይ ነው መስማማት መቻል ያለብን አንደኛ ነገር ሁለተኛ አሁን አለቀው ያን የሆኑ ሚሽነሪዎች ያስተማሩን ነገር አለ ፋላሲ ያለበት እና ስለዚህ ስውር አመጣጥ ተብሎ ይዘናል አልተጻፈም ስውር አመጣጥ ይላል ግን እንሰብካለን እናስተምራለን ኮሱን እንኳን ታ አሁን ደግምከው አላምንበትም እኮ ነው ምን ስለ ስውር አመጣጥ ነው አንተኮ በስውር የሚለውን ነገር ነው እንጂ ተውከው ባለፈውም ሳምንት ስትናገር ዳግም ጻት ሁለት ጊዜ ነው ካልከ የመጀመሪያው መቻልኩኝ ተስፍሽ አይደለም ዳግም ጻት ሳይሆን መነጠቅ ከዳግም ጻት የተለየ ነው አልከኝ የተለየ ነው ዓለም አያየውም አልከኝ ዓለምም አያየውም አለኝ ክርስቶስ መምጣቱን አያየውም አልከ አይደለም አላልኩም ብላልኝ እሺ ምንድነው እንዴ ነው የምታምነው መነጠቅ ሲሆን ይኸውልህ ምንድነው መሰለህ ወይ ሰዎች ወዳሉት ወይ አንተ ወደምትለው ቆይ ቆይ ልትጎትተኝ ከሆነ አይደለም እሱም አይሆን ነው አሁን አዳምጠኝ ፓስተር መስፍን ባለፈው ያልከኝን ላስተውስ ይኸውልህ አሁንም ያልከኝን ባለፈው ያልከኝን ላስተውስ መነጠቅና ዳግም ምጽአት የተለያዩ ናቸው የተለያዩ ናቸው
إلا يالو بلا حال غزيون ماسكمت سباتو يوننا اهون يول سباتون گدلم يانتن ابابال انيما بزو في يتقمطه نو اكو 3 عام سباتو عام لولت اندميكفل نو مامنو اهون اسو سايهون ليلو بجيتا تياكي لاسكمتنا بلم تبررو اشي ك 3 عام تاكل بفيت بيت كريستيان تنتقالج يانتن نو نغري ينغركو قالكو انت عالكينين معناتو كتساساتكو تارمنيال ቤተ ክርስቲያን ከተነጠቀች በኋላ እግዚአብሔር ቁጣ 3 አመት ተኩል ምድር ላይ ይሆናል አዎ ቤተ ክርስቲያን ስትነጠቅ ዓለም ክርስቶስን አያየውም ብለሃል ግድ የለም እሱን ተው ከራፕቸር ጋር ለታያይዘው ሆነ ራፕቸር ለብቻ ትሬት እናርገው ግልጽ አርገነው እንሂድ 3 አመት ተኩል ላይ 3 አመት ተኩል ከመምጣቱ በፊት ታላቁ እግዚአብሔር ቁጣ ከመገለጡ በፊት ያንተን ትምርት ነው የነገርኩ ያለሁት ቤተ ክርስቲያን ትነጠቃለች በምትነጠቅ ጊዜ ዓለም ክርስቶስን አያየውም ብለኛል قال بقى تسفش اهون سميتن على غنيوتم اهون ايول نتقت قال بقى سباتم يهون 3 عام تاكل نو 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 اي جلز نادرغو مكنياتهم يا ما بصوت ياسكمتكوت نو ب 3 عام تاكلو نو مامن جن يانتن فلاغوت يالاوكوت ايول تسفش اني انداوق يفلكوت يانتن طياقي انداوق يفلكوت بقى سباتم يهون 3 عام تاكل بتشا ከንጥቀት ጋር ተያይዞና ከኢየሱስ መምጣት ጋር ተያይዞ ያለው ነገር ነው አይደለ በጅታው ያለ አዎ ላሁን ኮነሱ ሌሎቹ በስውር ክርስቶስ ይመጣል ቤተክርስቲያንን ይሰበስባል ከዛ ምድር ላይ 7 ዓመት ያ የሚሰበስብ እኮ እግዚአብሔር ስለሆነ ሊጨርስልን እሺ 7 ዓመትም ይበሉ 3 ዓመት ተኩልም ይበሉ አየር ላይ ትቆያለች አዎ አግማሾቹ 7 ዓመት ግማሾቹ 3 ዓመት ተኩል ከዛ ዳግም ጻደመም ይሆነው ከ 7 ዓመት ወይ ከ 3 ዓመት ተኩል በኋላ ነው ይላሉ ሌሎቹ ይላሉ እንደዛ እሺ አንተም ደግሞ እንትለው እንደው ከስውር ሚለውን ተውከውና ክርስቶስ ሳይታይ ይመጣል ቤተክርስቲያንን ይወስዳል 3 አመት ተኩል እግዚአብሔር ቁጣ ይሆናል ከቁጣው በኋላ እንደገና ዓለም ያየው ይመጣል ነው ምትለኝ አዎ ይሄ አሁን ስውር ከሚሉት ጋር እንደየት ነው አይደለም ምንነቱን አሳየው እሱ ያንተ ተረጋጋም ነው እሺ እንዴት ነው አሁን እኔን አባባል አንተ ትርጉም ሰጣህልኝ አብራራህልኝ ግዜ ልስጥህና አንተ በደንብ አብራራው ይሄን ሎክ እሱ መጀመሪያ ሲመጣ ኢየሱስ ክርስቶስን ይሄ የመነጠቅ ድል የሚያገኙ የብሉይ ኪዳንና የአዲስ ኪዳን ቅዱሳን ወይም ያለፉና በአጸደ ስጋ ያሉ ቅዱሳን ኢየሱስን ያዩታል አለማታየው ስለዚህ ውር ነው ለዓለም አዳምጠኝ እንዴ ያ ማለት ግን መገለጥ እንድንለው አያስችለንም መገለጥ ለማለት ኢየሱስ ክርስቶስ የዛሬ 2000 ዓመት እንደመጣው ኋላ ደግሞ ከበጉ ሰርግ በኋላ 1000 ዓመት ለመግዛት እንደሚመጣው በሙሉ ህልውናው እስካልመጣ ድረስ መገለጥ አንለውም ቅዱሳን የሚነጠቁ ሰዎች ግን የሚወስዳቸው እሱ ስለሆነ ወደሱ ስለሆነ የሚወስዱት በሱ ኃይል በሱ አሰራር በሱ አደራረግ ስለሆነ የሚሄዱት ያውቁታል ያዩታል ዓለም አታየውም ያ ማለት ግን ሰከንድ ካሚንግ ማለት አይደለም ሰከንድ ካሚንግ ከበጉ ሰርግ በኋላ ከነጥቀት በኋላ ቤተክርስቲያን በአየር ላይ ከቆየች በኋላ ለሺ አመት መንግስት ሲመጣ ፉሊ ሲገለጥ ነው መገለጥ ምንለው እና የሚነጠቁ ሰዎች ያውታል ያውቁታል ይረዱታል ኮሙኒኬት ያደርጉታል ያን ግን መገለጥ ማለት አንችልም ራሱን ግን ለነሱ ይገልጥላቸዋል ያዩታል ይረዱታል ዛሬ የማናየው ማንነት ስለሆነ የግሎሪፋይድ በዲ በትንሳኤ የሚነሳው ክብር ለጌታውን ተስፋችን እሱ ነው ስለዚህ ያ ባዲ ዛሬ ኢየሱስን ከምናየው በተለየ ሁኔታ ከምንረዳው በመንፈሳችን ከምንረዳው በተለየ ማንነት አብን ወልድን መንፈስ ቅዱስን ይረዳል ሰማያዊ ዓለምን ዘላለምን የሚረዳ የተለየ ማንነት ነው እናየዋለን ቅዱሳን እናየዋለን ማለት ግን ሰከንድ ካሚንግ ማለት አይደለም ነው ይያልኩ ያለ እኮ ገባኛው አሁን ዓለምስ የተቀረው ያማምኑ አያዩትም ስለዚህ ተሰውሮ ነው የመጣው ማለት ነው መጣ ማለት አችልም መጣ ለማለት ሉክ አሁንም ሳይመጣ ወስዳት ነው የምትለው ሉክ መጣ ለማለት መምጣት አለበት የዛሬ 2000 አመት በፊት እንደመጣው በአካል መምጣት አለበት እንደገና በሻመት መንግስት ደግሞ በሙሉ ክብሩና በሙሉ ህልውናው በማንነቱ እየታየ የሚጨበጥ የሚዳሰስ ሆኖ ስለሚመጣ መጣ ማለት ያ ነው ይሄኛው ሰከንድ ካሚንግ ልንለው አንችልም ቅዱሳን ግን ያዩታል አዎ ዓለም አያዩም
أنا ما عايهم. بك أسونو كنهم بلاهمكو. جنس. يا بابا والنجي يتلا يي. أيدلهم. نسوا كميلوت. ليلو شو كميلوت يتلا يي أصحاب العالم التهمان. يتلا ييلو. أيدلهم. يتلا يي. كالت لا يي. Very good. آه كو كالت لا. كالت لا يي. لني جن يتلا يينو. دن النت ما استمرت شلا يالو. سوورا مت أتتهبلو يتك أمت أو نجر. دكتورين الفلاسينو. theological الفلاسينو. أكو عون عند يانتنكو سوور كميلو كيتلي سوور مالت بيتكريستيان بتشام متاعو سوور يادوت نسو بيتكريستيان بتشام متاعو عالم متاعو نو سوور يادوت عندهم كوز same thing بس تمر درجة سوور أمت أمي بال منور اللي بتم يالكونه كلنا كلنا أنا من دزانو ملوكو عون كو جن عندهم متلاو نجار سوور نو يالكنهم على الكوم على ما يوم مالكينكو look عون لني لأني أبابا إني وستي على لماسة بيقوتوال نو عالم عايو مالتنا ليلة مسرجة ما براري أفلق كونة ودسون متعلنو أفلق عالله جمرا قالوا لأي نقبابانا ودت ياكي متعلن أترفة إني ينقركو يالله بيتا كريستياني لما دچونا يغنباتشو أبابا لنا أستمهرو سلت أناوم راسو ريفايز مدرج يالبت مستكاكل يالبت يتسات أبالبت مستات أتسلل يالبت أبابالو مستكاكل اللبت يالكونو تسوية تكاكل نو مستكاكل اللبت عانتم يالكونو نكر مستكاكل اللبت ويمدومو تياكي ومملس اللبت مالتنو لمن دنو يعملو لمسالي عالم شايو بيتا كريستيان كتنة تكج عالم لا يالو سووش من هنا بلونو مياسبو تاون بزاسات من هن عالم لا يالو سووش لمسالي كزاوالا اتعفن تاجو مدن يزاري ولا تامت كوتان أجر كوت. يوم جم مراوكو يوم جم مراوجودات. عون مسكالين يوم عنكر لابنون مبرات لاي. تللك كتامو شان. ميجا سيتيز لاي. يوم جم مراو. بباوروش بمكينوش يميدرسو قتشيتنو. شوف هيروتشوسين نتاكو مالتنو. بايلتوش لمسالي كريستيان بيونو. أوروبلانو تشور كالو. مركبوش يسات مالو. تللك ماشينري. أوبريت ميرغوساوتش. يما جمرة وراسو سوتشين يعني أتونال. أسو بمن تجزي مهونون. بمن تجزي. من إنه يالكوال بزاسو استعمل. سوتش من إلالونو. سلا كريستوس سلا بيتا كريستيان من إلالو ميلون. إنما. بمن درلاي ميكو يمي. بكو يتحكون ميردو. أكو مالت يامنالو ودك إزغابير منغس جمرة لبلا نمتامنا ويش. إزغابير منغس. يلا. يلا مارلم بتامترو. سلا زي عون أسون سلا زي عون متمدل سلين تياك من دنو. وانجيل ما يسبك وانا كذا وحالا دنة الدل كليلة فردي يكررت سويش لجان نميته وصلنا سويشنا شو مالتنا؟ absolutely. سلزيا هون الناس مدر لجان من سينس مارجاتشو من دنو ترجمو عندنا ولا تانية مزاف كده سيناجر هم براي بماتيوس مرافعات ملاي سيناجر من دنو من نتاك ميهونو ويم دمو كذا كذي كتارلكو مكرابو حالا من نتاك عند ميهون سيناجر لاون عم بيقولوا لجمو ولا تانية رمو زيو تصلون كلا لون عنا بونا ولا رفتار جن مثلا تبلفهم يعني ببكو تسنو نگر گن وندم وچو تصفان دلیلات چون دلیلوچ داتا ازنو سلام کلافوت سلامو تاو کوزند نود دالن یسوس اندم وتن اندتن ساکمنن اندیو با یسوس یان کلافوت که خزیابر کرسکارسوگار یامت آچوال یموتوتن کرسوگار یامت آچوال مالت ودی ودنیا ود ودم در مالت نم بگیتا کالی من لاتوی نون نا اینجا هیوانیونن گیتان اسکیمت آدرس یمن نکار یان کلافوتن آن کردم هنوزی کردم نال راسو كيتا بتهزاز بملاكة مالك أدمز بجزاير ملكتهم كسماء يوردال بكرسوس يموتوا تاسكدمو ينسالو كزيام بوهلا إنيا حيوانيونن لمنكروا جيتان باير رجل مكابل كرسوكار بدمنا إننتك على النميلة سلزي إزيكا دمو ماتيوس مرافعات لاي دمو كدوسانن ديسابسو كزي كمنتكو دمن منكو ما كمنتكو وافيت مكراو هونو كدوسانن ديسابسو ويلال بانتا بوالا من يلوم كدوسان منما ننميسابسو وده ملص بحالا نيدالن لمن يوم رفت أرجن ملصالن تملك أشوف تشين يرفت جزياتين سلام ملصا زل درسك رفت بحالا ينتي ياكي من ملصيونال عبر أشون كويه.